እግዚአብሔር ልዩነት ሲያረጋለው መሰዊያቹ ላይ ልዩነት የልዩነት ሰዓት ሲመጣለው የልዩነት ሰዓት ሲመጣ ኤልያስ ሲያነድ ልዩ ሰዓት እንደነደደ ልዩ ሰዓት ልዩ ሰዓት ኤራማቻና መስረባዲያሳ ኡነተኛ ሰዓት ተገለጠ ኤልያስ ጠላቶቹ ላይ ስኪሳለቅ ድረስ ጠላቶቹ ላይ ተሳለቀ ዘንድሮ የተሳለቀብ ላይ ተሳለቀ በሽታው ላይ ተሳለቀለሽ ሐዘን ላይ ተሳለቀለ አጨንጋፊው ላይ ተሳለቀለ ሐዘን በወረወረው ላይ ተሳለቀለ የስ የጌታ ሰዓት ቀጥል ቀጥል የራባባ የማትራሩ የማትራሩ የማይራሩ ሰዎች ይነሳሉ እነት እነት ነው የሚሉ እነት እነት ነው የሚሉ በቤታቸው ከዚህ በኋላ ጠላት የማይቆም እግዚአብሔርን ለመግለጥ የሚነሳው ለሌላ ነገር የማይነሳው የባባባባባ Yes ያዟቸው ሄላባባባባባ ሄላባባባስ አገልጋዮች ውስጥ ላይ ገብታችሁ ጠብቁልኝ ሰዎች እንዳይጎዱ የእግዚአብሔር ሰዓት የእግዚአብሔር ሰዓት ሄይ ማጆላራራ Yes የጌታ መንፈስ ቀጥል ቀጥል የሚገርም ነው በጣም ብዙ ሰዎች በእግዚአብሔር ክብር ተሞልተው ያለው በጣም የእግዚአብሔር ሰዓት የእግዚአብሔር ሰዓት እንደ ኤልያስ ሚከለጡ እግዚአብሔር ራሱ መጥቶ ተገለጥ የሚላቸው ሰዎች ተገለጪ የሚሏቸው ሰዎች እዚህ ቤት አሉ የሚከለጡ አሉ ቀጥል ሰዓት የእግዚአብሔር ሰዓት የእግዚአብሔር ሰዓት እያለፋ ያለው እያለፋ ያለው የክብር መንፈስ አልፏል የማይመለሱ ሰዎች ይከለጣል የማይመለሱ ሰዎች ይከለጣል የማይመለሱ ሰዎች ይከለጣል ላይመለሱ ይከለጣል ላትመለስ ነው እንደ ኤልያስ ላይመለሱ ሚወጡ አሉ አለኝ ጌታ ላይመለሱ በእውነት ነው ማየው ላይመለሱ ከፍታም ይዙ ሰዎች አሉ ከፍታም ይዙ ሰዎች አሉ የጽድቅ ብርሃን ሚለብሱ አሉ አይናቸው ተከፍቶ ወደፊት ሚወጡ አሉ ቀጥለ ጌታ ሰዓት እዬ ጉባኤ ላይ አባቶች ላይ ሰዓት ሲመጣ ያለው እውነት ነው ብለው የተወሰደው ምርኮ የተበለሰ ያለው መሰዊያ ሲታደስ መሰዊያ ሲታደስ መሰዊያ ሲታደስ ያ መሰዊያ እየታደሰ ነው መሰዊያ እየታደሰ ነው እሳት ሊነድ ነው እሳት ሊነድ ነው እሳት ሊነድ ነው ተጠባበቁልኝ አገልጋዮች ተጠባበቁልኝ ኤሬሬሬሬሬሬሬ ለመሞት ለወንጌል ሚወጡ ወንጌሉን ይዘው ሚያስከብሩ የአባቶች ዘመን የተገለጠው ያንበሳው መንጋጋ የሚዘጉ እሳት ሚጠፋላቸው ኦ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ቀጥል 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 የጌታ መንፈስ Yes thank you አመሰግናለሁ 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 Yes አመሰግናለሁ ከባድ እሳት ይወድቃል አምስት አመት ያለፈ ጸሎት ያቆሙ ሰዎች ላይ እሳት ይወድቃል ለአስር አመት ጸሎት የረሱ ሰዎች ላይ እሳት ይመጣል አቤት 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 በጣም ከብዙ ሰዎች ላይ የተወሰደ ምርኮ ሲመለስ አያለው ከብዙ ሰዎች ላይ የተወሰደ የክብር ልብስ ሲመለስ አያለው ካባዎች ሲመለሱ አያለው አዳዲስ ካባ በዚህ ጉባኤ ላይ ሲወርድ አያለው ብዙ ክርስቲያኖች ካባቸውን ለብሶ ሲወጡ ያለው የወንጌል ካባ ለብሶ ሲወጡ ያለው የጸሎት ራያቸው ሲመለስ ያለው ለሊት አልጋቸው ላይ መተኛት እስኪያቀታቸው ድረስ በጸሎት መንፈስ ቅዱስ ቢዚ የሚያረጋቸው ሰዎችን ያለው ቀን ካፌ ቁጭ ብለው ኢየሱስ ሚናፍቃቸው ሰዎች ላይ እሳት ይመጣል አሁን ልክ ጳውሎስን በደማስቆ ያገኘው ብርሃን አይናቸው ሚከፈትላቸው ወንዶች ሴቶችን ያለው Thank you መንፈስ ቅዱስ Thank you መንፈስ ቅዱስ Thank you መንፈስ ቅዱስ ከባድ የእግዚአብሔር የቅባቱ መንፈስ ብዙ ሰዎች ላይ ይወርድ ያለው ቀጥል መንፈስ ቅዱስ አመሰግናለሁ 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 መንፈስ ቅዱስ አመሰግናለሁ Yes እንደዚህ ነው ያየሁት የእሳት ቻርጀር ህዝቡ በሙሉ ላይ ተሰክቶ ነው ያየሁት ምንድነው ስለ ጌታ አሮጌውን አውጥቼ አዲሱን ሰከዋለኝ
ከዚህ በኋላ ቡና እየጠጣችሁ ጸሎት ያምራችኋል። ከነንትና ጋር ቁጭ ብለህ ቃል ማንበብ ያምራሃል። መነጠቅ ያምራሃል። ፊቱን ማየት ያምራሃል። አ አይናችሁን ጌታ ሲለየው ነው ያየሁት። ምን ሆነሽ ነው ትባያለሽ? የሆንኩትን ሆኛለሁ ትያለሽ። እያረገኛለሁ ነው ሆናለሁ ትያለሽ። ቃል አንብባችሁ ማታውቁ ቃል ላይ ትሆናላችሁ። መጸለይ የማትችሉ ጸሎት ጓዳ ትሆናላችሁ። እንትና የት ናት? እየጸለየች ነው። የት ነው ያለው? እየጸለየ መቼ ጀመረ? ጀምሮ አላናውቅም። ዘንድሮ አናቅም። ትጀምራለህ። አሁን ምሰወርበት ጊዜ አይደለም፣ ምገለጥበት ጊዜ ነው። ቃሉን እበላለሁ፣ እጸልያለሁ። ከባድ ሶኬት ስትሰኩ አይቻለሁ፣ ቻርጀር ስታረጉ አያለሁ። አንተን ማመስገን ስምህን ማክበር አይኔ በርቶል የውስጥ አቃቤ ክብርና ይቸው ልኖር እግቤ
ሳሬኒ ዞ ነገና ይለቀኝ አው ይደብሎ አያባርረኝ ያለ ስጋ አድራለው በቤቱ ተሸክሞ ሰፊ ዛሬኒዞ ነገና ይለቀኝ አው ይደብሎ አያባርረኝ ያለ ስጋ አድራለው በቤቱ ተሸክሞ በሰንቱ ለዘላለም ሲወድ ጌታ